ማንኛውንም ክፉ ለማሰር የሚደረግ ጸሎት የተዘጋጀው በሲስተር ክሌር እንደ አውሮፓውያን አቆጣጠር ጃንዋሪ 11 ቀን 2018 ዓመተ ምህረት ትርጉምና ንባብ ዘንዴስ ሚኒስትሪስ። ይህንን ጸሎት ሲያስፈልግ በማንኛውም ጊዜ ልንጠቀምበት እንችላለን። በተለይም ችግር ሲኖር፣ በአየሩ ላይ ተጽዕኖ ሲሰማ፣ በየጠዋቱ ወይንም ጸሎት ከመጀመራችን በፊት ልንጠቀምበት እንችላለን። ራስን በጸጥታ መመርመር። መጸለይ ከመጀመራችን በፊት በጥብቅ ንስሐ እየገባን ንስሐ የገባንበትን ኃጢያት ደግመን እንዳንሰራው ጥንካሬ እንዲሰጠን መጠየቅ፣ እንዲሁም በደል ሰርተን ንስሐ ሳንገባ ችላ ያልነው ነገር ካለ መንፈስ ቅዱስን እንዲገልጥልን መጠየቅ፣ ከዚያም እያንዳንዱን የሰራነውን ኃጢያት በመዘርዘር በደለኞች መሆናችንን ንስሐ መግባትና ደግመን እንዳንሰራው ጸጋ መለመን። ኃጢያትን መናዘዝና ንስሐ መግባት። በዚህ ዝርዝር መሰረት ኃጢያታችንን መመርመር፣ ኃጢያታችንን መናዘዝና ንስሐ መግባት። ኩራትን፣ አመጽን፣ ይቅር ያለማለትን፣ መራራነትን፣ በሰው ላይ መፍረድን፣ ቅናትን፣ ስስትን፣ አለመታዘዝን፣ እምነተ ቢስነትን፣ ስንፍናን፣ ቸልተኝነትን፣ ራስ ወዳድነትን፣ ለራስ ያለ ልክ ማዘንን፣ በማይገባ ነገር ያለ ልክ መደሰትን፣ ከልክ በላይ መብላትን፣ ንዴትን፣ ጨለምተኝነትን፣ ተስፋ መቁረጥን፣ ውሸትን፣ ዝሙትን፣ ከጋብቻ ውጪ የሥጋ ግንኙነትን፣ እርኩሰትንና የመሳሰሉትን በግልጽ መቃወምና ንስሐ መግባት። በእግዚአብሔር ላይ የሰራነውን ኃጢያት መመርመር። ተስፋ በገባህልኝ ላይ ጠላት በውሸት ሲከስህ ያለ ባህሪ የውሸት ክስ መስማቴን እቃወማለሁ፣ ደግሞም ንስሐ እገባለሁ። ጌታ፣ አንተ ደግ፣ መሐሪ፣ ታማኝና እውነተኛ ነህ። አንተንና ጎረቤቴን ቅር አሰኝቼ ከሆነ ይቅር በለኝ። ይህንን ኃጢያት ደግሜ እንዳልፈጽመው ጸጋና ጥንካሬን ስጠኝ። በተለይም የተደበቀውን ልቤን ኃጢያት ይቅር በል። ኢየሱስ፣ እባክህ እስካሁን ንስሐ ያልገባሁበት ኃጢያት ካለ የተደበቀውን ኃጢያቴን የሚያስገነዝበኝ የንስሐ መንፈስ ላክልኝ። መጸጸቴን በፊትህ አቀርባለሁ። ኃጢያቴን ይቅር እንድትለኝ ታማኝነትህንና ምሕረትህን እሻለሁ። በዚህም አንተ ለመስራት የፈለግከውን እንዲሁም በእኔ በኩል ልትፈጽም ያሰብከውን ለመፈጸም አትከልከል። ጌታን መለመን። ጌታ፣ አንተ የድሆችን የልብ መሻት ታውቃለህ። ልቤ እንዴት እንደተዘጋጀ ሰምተሃል። ደግሞም ልበ ንጹሖች የተባረኩ ናቸው፣ እግዚአብሔርን ያዩታል፣ በልባቸውም ያድራል የሚለውን የተስፋ ቃልህን አጥብቄ ይዣለሁ። ከአንተ ጋር አብሮ ለመሆን ብርቅዬ የሆነውን ድምፅህን ለመስማትና አስደናቂ የሆነውን ፊትህን ለማየት የተገባኝ የሚያደርገኝ ምንም ነገር የለም። ብዙ በመጾምና መልካም ሥራ በመስራት ሳይሆን በአንተ ምሕረት ላይ ብቻ ተደግፌያለሁ። እንደምታየኝ ከልቤ እጅግ እፈልግሃለሁ። ዋላ ወደ ውሃ ምንጭ እንደሚናፍቅ አቤቱ እንዲሁ ነፍሴ ወደ አንተ ትናፍቃለች። አምላኬ ምሕረትህን እሻለሁ። ጌታዬ እባክህ ጎብኘኝ። ክፉን ለማሰር የሚደረግ ጸሎት። የኃይሉ የእግዚአብሔር ወይም የኤሎሂም ልጅ እንደመሆኔ የቅዱሱን አገልግሎት ጠይቃለሁ። ደግሞም ተዋጊ መላእክቶች ከኔ ጋር እንዲጸልዩና በሁሉም አቅጣጫ ጸሎቱን ተግባራዊ እንዲያደርጉ እጣራለሁ። እኛ የሚለው ቃል እኔን፣ ባለቤቴንና የእኛ የሆነውን ሁሉ፣ ልጆቼንና የእነርሱ የሆነውን ሁሉ፣ እናቴን፣
አባቴንና የነርሱ የሆነውን ሁሉ ወንድሞቼንና የነርሱ የሆነውን ሁሉ እህቶቼንና የነርሱ የሆነውን ሁሉ አገልግሎቴንና ለእግዚአብሔር መንግስት የምጠቀምበትን ሁሉና የሚጠብቁንን መላእክቶች ሁሉ ያጠቃልላል። በዚህ ላይ እናንተ የፈለጋችሁትን መጨመር ትችላላችሁ። ለምሳሌ የቤተ ክርስቲያን መሪዎችን፣ አገልጋዮችን፣ የአገር መሪዎችንና ሕዝባችሁን። አባት ሆይ፣ ሁላችንንም በክርስቶስ ኢየሱስ ደምና በአንተ የጦር መሳሪያ ሙሉ ትጥቅ እንድትሸፍንን እለምንሃለሁ። በእኛ ውስጥ ካለ ክፋት እንዲሁም በውጭ ካለ ክፉ በብርታትና በአሸናፊነት ተቋቁመን እንድንወጣ በእምነት አጠንክረን። አባት ሆይ፣ በሚያስፈልገን ጊዜ ደግሞ የቅዱሱን መንፈስህን ምሪትና መላእክቶችን እንድትልክልን እለምናለሁ። የሚቀጥለውን 3 ጊዜ በሉ። በኢየሱስ ክርስቶስ ስም አሁን አውጃለሁ፣ እኛን የምትቃወሙ አጋንንቶች ሁሉ ግንኙነት የምታደርጉበትን ችሎታ ሁሉ አስራለሁ፣ መሳሪያችሁን ሁሉ አመክናለሁ፣ የወሰዳችሁትንና የሰረቃችሁትን ሁሉ መልሱ፣ የበላሻችሁትን ሁሉ አስተካክላችሁ እኛን ለቃችሁ አሁን ሂዱ። በኢየሱስ ክርስቶስ ስም እኛን ለቃችሁ አሁን ሂዱ። እኛን ለመቃወም ያላችሁን ችሎታ አቅም ሁሉ አስራለሁ፣ ኃይላችሁን፣ ችሎታችሁን፣ ግንኙነታችሁን፣ የሚረዷችሁን፣ ከኋላ ደጀን በመሆን የሚከተሏችሁን፣ መልሳችሁ የምትቀበሉትን ሁሉ፣ አለቆቻችሁን እና ህብረታችሁን ሁሉ አስራለሁ። በእኛ ላይ ለመፈጸም የተቀበላችሁትን እያንዳንዱን ተልእኮና ተግባር ሁሉ አስራለሁ። በኢየሱስ ክርስቶስ ስም አሁን አልቆላችኋል። ያመጣችሁትን ቆሻሻ ሁሉ በራሳችሁ ላይ መልሼ በክርስቶስ እግር ስር እጥላለሁ። ደግሞም ተመልሳችሁ እንዳትመጡ እከለክላለሁ። የሚቀጥለውን 3 ጊዜ በሉ። በታላቁ በጌታ በኢየሱስ ክርስቶስ ስም አሁን አዛለሁ፣ እኛን የምትቃወም የትኛውም የሰይጣን መንግስት ክፍል ውደቅ። በኢየሱስ ክርስቶስ ስም ውደቅ፣ ደግሞም እንዳትመለስ ከለከልኩ። የእግዚአብሔር መላእክቶች በፊታችን እንዲወጡና ስም ማጥፋትን፣ ውሸትን፣ ማታለልንና ማንኛውንም እኛን የሚቃወምና ወደኛ የተላከውን መሳሪያ እንዲያከሽፉ እጣራለሁ። ይህንን የፈጠሩትን ሁሉ፣ አለቆቻቸውን፣ ከኋላ ደጀን ሆነው የሚረዷቸውን፣ ለመበቀል የሚወጡትን ሁሉ ጸጥ አሰኛለሁ። በኢየሱስ ክርስቶስ እግር ስር እጥላለሁ። ይህንን ጸሎት ተግባራዊ እንዲያደርጉ በጌታ በኢየሱስ ክርስቶስ ስም ተዋጊ መላእክቶችን እጠራለሁ። የሚቀጥለውን 3 ጊዜ በሉ። እኛን ለመጨቆን በተለያየ ወርድና ስፋት በመንፈስ፣ በአካል፣ በስሜት፣ በአእምሮ ኃይል፣ በክፉ ግንኙነት፣ ከክፉ የሚላክ እኛን የሚቃወም ማንኛውንም እንቅስቃሴ፣ ሀሳብ፣ መሳሪያ፣ ተልእኮና ፈቃድ ሁሉ ከስሞች በላይ በሆነው በኢየሱስ ክርስቶስ ስም እሰርዛለሁ። እያንዳንዱን ክፉ አስራለሁ፣ ስራውንም እሰብራለሁ። በእኛ በስራችን ላይና በአገልግሎታችን ላይ የሚደረግ እርግማን፣ የክፉ ምኞት፣ በጽህፈትና በቃል የሚደረግ የጥንቆላ ስራ፣ ድግምት፣ ሟርት፣ እኛን በመቃወም የሚደረግ ማንኛውም የዲያብሎስ ማታለል፣ የጠላት ምሽግና ትስስር በኢየሱስ ክርስቶስ ስም እስከ መጨረሻው እሰብራለሁ። ጌታ ኢየሱስ፣ በአንተ ትጋትና ብርታት ክፉን እንድናሸንፍ እባክህ እርዳን። ጌታ ኢየሱስ፣ መላእክቶችን እንዲጠብቁን እያንዳንዱን አጋንንትና ክፉ ከኛ አካባቢ እንዲጠርጓቸው፣ ወደኛ የሚላከውን የክፉ ስራን እንዲዘጉ፣
በሰዓት የሚፈነዱ መሳሪያዎችንና ወጥመዶችን እንዲያስፈቱ በእኛ ላይ የሚያነጣጥሩ የትኛውንም ኃይል እንዲያመክኑ እንድትልክልን እለምናለሁ። ደግሞም በምንሄድበት ሁሉ ጠላቶቻችን ሊዘልቁት የማይችሉት ጠንካራ የመላእክቶች ጥበቃ በዙሪያችን እንድታደርግልን እለምናለሁ። ቅዱሳን የእግዚአብሔር መላእክቶች በእኛ ላይ የተሰራ መሳሪያ አይከናወንም ተብሎ እንደተጻፈ ይህንን ጸሎት በስራ ላይ ተግባራዊ እንድታደርጉት እጠይቃችኋለሁ። እኛ ወዳለንበት ስፍራ ክፉ በአየር፣ በምድር፣ በእሳት፣ በውሃና በተለያየ ወርድና ስፋት ወይም ኢንተርዳይመንሽናል የሚገባበትን በሮች ሁሉ በክርስቶስ ደም እዘጋለሁ። ጌታ ኢየሱስ መላእክቶችህ እንዲጠብቁንና እኛ ወዳለንበት ስፍራ ጠላቶቻችን ዘልቀው እንዳይገቡ የእርግማን መሳሪያዎቻቸውን እንዲያስቆሙ ትልክልን ዘንድ እለምናለሁ። ትጉና ኃያላን የእግዚአብሔር መላእክቶች ይህንን ጸሎት ተግባራዊ ስለምታደርጉ አመሰግናችኋለሁ። ደግሞም ብዙ ጊዜ እየመጣችሁ ስለረዳችሁን አመሰግናለሁ። የሚቀጥለውን 3 ጊዜ በሉ። በኢየሱስ ክርስቶስ ስም በእያንዳንዳችን ላይ የታወጀ የሞትን እርግማንና ሟርት ተሰብራለሁ። በሕይወት እንኖራለን፣ ለእግዚአብሔርም ክብር የሚሆነውን የእግዚአብሔርን ሥራ እንናገራለን። ጌታ ኢየሱስ እባክህ መላእክቶቻችንን አጠንክራቸው፣ ትጋትን ስጣቸው፣ ባርካቸው፣ ለውጊያ ኃያል አድርጋቸው፣ ኃይልን ጨምርላቸው፣ በውጊያ ወቅት በእሳት ውስጥ ጉዳታቸውን ጠግን፣ የሚረዷቸውን መላእክቶች በመጨመር አጠናክራቸው። ቅዱሳን መላእክቶች ለእኛ ስለምታደርጉት ጥበቃና የመከላከል ሥራ እባርካችኋለሁ፣ አመሰግናችኋለሁ። ለእግዚአብሔር ለሆነው ሥራ ለእኛና ለመላእክቶቻችን ከተፈጥሮ በላይ የሆነ ስጦታ ከእግዚአብሔርና ከሰው ዘንድ እንዲሆን አውጃለሁ። ቅዱሳን መላእክት ለጌታ ኢየሱስ በሆነው ሥራ ላይ እንዲሁም እርሱን በእውነት የሚፈልጉትን ለመጠበቅ ጠንካራ መከላከያ እንድታደርጉ እጠይቃለሁ። አብ አባት ሆይ፣ ጌታ ኢየሱስ፣ ጌታ መንፈስ ቅዱስ፣ ከልቤ ምስጋናን አቀርባለሁ፣ ክብርንም እሰጣለሁ። ስለ ፍቅራችሁ አመሰግናለሁ። ክፉን እንድናሸንፍ ስለረዳችሁን አመሰግናለሁ። ቅዱሳን መላእክቶቻችሁ እንዲዋጉልን ስለላካችሁልን አመሰግናለሁ። ደግሞም በሕይወት መጽሐፍ ስለተጻፈን አመሰግናለሁ። ኢየሱስ አምናለሁ። ኢየሱስ አምናለሁ። አንተን እስክንመስል ድረስ እንደምትቀድሰን አምናለሁ። ቅዱስ አባት ሆይ፣ ቃልህን በመዝራት ተጨማሪ ነፍሳትን መሰብሰብ እንድንችል እየጨመረ የመጣውን የጨለማ ኃይል እንድትከለክልና ተጨማሪ ቅባት፣ ተጨማሪ ምሕረት እንድታደርግልን እንለምናለን። በዚህ በመጨረሻው ዘመን በጥበብ ራስን በመግዛት ለአንተ ብቻ እንድንኖር እርዳን። ይህ ዶክመንት በመንፈስ ቅዱስ አነሳሽነት የተጻፈ ይፋ ትዕዛዝ ነው። በምድር ያሰራችሁት ሁሉ በሰማይ የታሰረ ይሆናል ተብሎ እንደተጻፈ ይህ ዶክመንት በሰማይ ምክር ቤት ጠላቶቻችንን ለማሰር ሕጋዊ ዶክመንት ነው። አሜን። ኢየሱስ በንስሐ ወደ እርሱ እንድትቀርቡ ይጠራችኋል። ንስሐ ለመግባትም የሚቀጥለውን ጸሎት እንድትጸልዩ ያበረታታችኋል። ጌታ ሆይ፣ እኔ ደጋግሜ ኃጢያትን ሰርቻለሁ። እኔ ላንተ የምገባ አይደለሁም። ለዚህም ይቅርታ እንድታደርግልኝ እለምናለሁ። ራስ ወዳድነትና እብሪት ስለተሞላው ሕይወቴ ንስሐ ገባለሁ። ይቅር በለኝ፣ በደምህ አጥብህ አንጻኝ፣ ውስጤ ካለው ክፉ ነጻ አውጣኝ። ያንተን መልክ የሚመስለውን አዲሱን ሰው ለመሆን
እንደገና መወለድ ፈልጋለሁ። ስለዚህም ያለምንም ቅድመ ሁኔታ ህይወቴን ላንተ አሳልፌ ሰጣለሁ። ተቀበለኝ፣ አድነኝ፣ ደግሞ ምራኝ። ከዚህ ጸሎት በተጨማሪ እኔ ያስተማርኩትን የአባታችን ሆይ ጸሎት ጸልዩ ይላል። አዳዲስ ቪዲዮዎች ሲወጡ የማስታወቂያ መልእክት እንዲደርሶ ሰብስክራይብን ይጫኑ።